ሰላም ሰላም ጤና ይስጥልኝ እንደምን አላችሁ ተማሪዎች ሰላም ናችሁ ሁሉም ነገር መልካም እንደሆነ አስባለሁኝ ዛሬ ከባለፈው ትምህርታችን የቀጠለውንና ሶስተኛውን ክፍል ኬሚስትሪን በአማርኛ ለስምንተኛ ክፍል ትምህርት እንቀጥላለን ሶ የዛሬው ርዕሳችን የሚሆነው lesson 3 lesson 3 ታይትላችን ወይም ርዕሳችን የሚሆነው inorganic compound inorganic compounds inorganic compounds ወይም በአማርኛው ኢካርቦናማ ውህድ ወይም ደግሞ ኢካርቦናማ ኮምፓውንድ የምንላቸውን ዛሬ በዝርዝር እናያለን ማለት ነው ሶ inorganic compound እንግዲህ ከorganic የሚለያቸው ምንድነው ሰው ሰራሽ ወይም ደግሞ በፋብሪካ የሚመረቱና የምናዘጋጃቸው ውህዶች ሲሆኑ ከorganicዎቹ በዋነኛነት የሚለዩት በዚህኛው ባህሪያቸው ነው ማለት ነው ሶ organic compoundዎችን ባለፈው ትምህርታችን በዝርዝር አይተናል ዛሬ ደግሞ inorganic compound ብለን በሁለተኛው ካታጎሪ ያስቀመጥናቸውን በዝርዝር ወይም ደግሞ እያየን እንቀጥላለን ማለት ነው ሶ ይሄንን ካልኩኝ የዛሬውን ትምህርታችንን እንግዲህ inorganic compound ብለን የምንጠራቸው ምን አይነት ኮምፓውንዶች ናቸው የሚል ጥያቄ ሊነሳ ይችላል ሶ inorganic compound ማለት these are compounds made by industries made by industries so እነዚህ እንግዲህ artificially ወይም fabricated ተደርገው የሚመረቱ ውህዶች ናቸው ማለት ነው ተማሪዎች ሶ ይሄንን ካልን inorganic compound ወይም ኢካርቦናማ ውህዶች በአራት ምድብ ከፍለን እናያቸዋለን there are four categories or types of inorganic compounds inorganic compounds እንግዲህ አራት አይነት inorganic compoundዎች አሉ ካልን እነዚህ inorganic compound የምንላቸው አንደኛ ሁለተኛ ሶስተኛ እና አራተኛ በዝርዝር እያየን እንሄዳለን ማለት ነው ሶ የመጀመሪያው ካታጎሪ ወይም የመጀመሪያው inorganic compound የምንለው which is known as oxides ሁለተኛው ካታጎሪ ወይም ደግሞ type which is an acid ሶስተኛው ካታጎሪ የምንለው which is called base እና በአራተኛ ደረጃ የምናየው inorganic compound salt ወይም ጨዎች ናቸው ማለት ነው ስለዚህ ተማሪዎች ከመጀመሪያው ተነስተን እስቲ ዝርዝር ነገሮችን እያየን እንቀጥል የመጀመሪያው ምድብ ወይም የመጀመሪያው ካታጎሪ ኦክሳይድ ነው ኦክሳይድ ማለት ምን ማለት ነው የሚል ጥያቄ ሊነሳ እንደሚችል ወይም ኦክሳይድ ማለት ምንድነው የሚል ጥያቄ የሚነሳበት ሁኔታ ቢኖር ኦክሳይድ ማለት oxide is a binary compound made from oxygen and other elements
ኦኬ ኦክሲጅን ኤንድ አዘር ኤሌመንትስ። እንግዲህ ተማሪዎች ኦክሳይድ ማለት ባይነሪ ኮምፓውንድ ነው። ባይነሪ ስንል የተሰራበት የኤሌመንት አይነት ሁለት ነው። የተሰራበት የኤሌመንት አይነት ብዛት ሳይሆን አይነት፣ የተሰራበት የኤሌመንት አይነት ሁለት ሆኖ አንደኛው ኤሌመንት ደግሞ ግዴታ ኦክሲጅን የሚይዝ መሆን መቻል አለበት፣ ወይም ኦክሲጅን መሆን አለበት። ኮምፓውንዳችን ኦክሳይድ ነው ብለን ለመወሰን መጀመሪያ ከሁለት አይነት ኤሌመንት መሰራት አለበት። ሲቀጥል አንደኛው ኤሌመንት ግዴታ ኦክሲጅን መሆን መቻል ይኖርበታል። ለምሳሌ ሌትስ ቴክ ዋን ኤግዛምፕል፣ ካርበን ዳይ ኦክሳይድ። ይህንን ኮምፓውንድ ብንመለከት ካርበን ዳይ ኦክሳይድ። ሶ ካርበን ዳይ ኦክሳይድን ስንመለከት የተሰራበት የኤሌመንት አይነት ካርበንና ኦክሲጅን ነው። ተማሪዎች እዚህ ጋር አንድ በጣም አጽንኦት መስጠት ያለባችሁ የኤሌመንቶቹ አይነት ሁለት ማለት እንጂ የኤሌመንቶቹ ብዛት ሁለት ነው ማለት አይደለም። እዚህ ምሳሌ ላይ ሁለት ኦክሲጅን እና አንድ ካርበን አለ። አተሞቹን ከደመርን ሶስት ነው የሚሆነው። ነገር ግን ባይነሪ ማለት ሁለት አይነት ወይም ደግሞ ሁለት ኤሌመንቶች መሆናቸውን የሚገልጽልን ወይም ማሳያ ቃል ነው ማለት ነው። ሶ ኦክሳይድ የምንለው እንግዲህ እነዚህን የመሳሰሉ ውህዶችን ነው ማለት ነው። ሌላው እዚህ ጋር ማየት የሚገባን ሌላው ወሳኝ ነጥብ ምንድን ነው? ኦክሳይዶች ሁሉም ኤሌመንቶች ኦክሳይድን ሊመሰርቱ ወይም ሊሰሩ አይችሉም። ለምሳሌ ኖብል ጋዝ ማን ማንን ያካትታል? ሄሊየም፣ አርገን፣ ክሪፕተን፣ ዚነን ኤንድ ራደን። እነዚህ በአጠቃላይ ኖብል ጋዝ ወይም ግዑዝ ጋዞች ይባላሉ። ዲስ ኖብል ጋዝ ኤንድ ፕላቲነም ፓላዲየም ዱ ኖት ሪያክት ዊዝ ኦክሲጅን ኤንድ ካን ኖት ፎርም አን ኦክሳይድ። እንግዲህ ኖብል ጋዝ ወይም ግዑዝ ጋዝ የምንላቸው እንዲሁም ፕላቲነም፣ ፓላዲየም በአጠቃላይ ከኦክሲጅን ጋር ተቀላቅለው ኦክሳይድን ሊሰጡ የማይችሉ ኤሌመንቶች ናቸው። እነዚህ ኦክሳይድን ሊሰጡ ወይም ሊፈጥሩ የማይችሉ ኤሌመንቶች ናቸው። ስለዚህ ሁሉም ኤሌመንት ኦክሳይድን ፎርም ማድረግ ይችላሉ የሚል ጥያቄ ቢነሳ መልሳችን በፍጹም ሁሉም ኤሌመንቶች ኦክሳይድን ፎርም ማድረግ አይችሉም ብለን መመለስ ይኖርብናል። ስለዚህ ተማሪዎች እዚህ ጋር ኦክሳይድ ማለት ሁለት ነገሮችን የሚያሟላ ኮምፓውንድ ነው ማለት ነው። ማለትም የመጀመሪያው ባይነሪ መሆን አለበት። ባይነሪ ማለት ከሁለት አይነት ኤሌመንት የተሰራ ነው። ሁለተኛው ማሟላት ያለበት ቅድመ ሁኔታ ኮምፓውንዱ ኦክሲጅንን የያዘ መሆን መቻል አለበት ማለት ነው። ይሄ እንግዲህ ኦክሳይድን በተመለከተ የሚሰጠው ትርጓሜ ነው ማለት ነው። ሌላው እዚህ ጋር ማየት የሚገባን ነጥብ
አይነቶቹ እነማን ናቸው? types types of oxides types of oxides የኦክሳይድ አይነቶች እንግዲህ እነማን ናቸው ወይም የኦክሳይድ አይነቶች ስንት ናቸው የሚለውን ነገር ከመመለሳችን በፊት እንዴት ነው ኦክሳይዶችን ልንከፋፍል የምንችልበት የሚለውን ቅድመ ሁኔታ ማየት ይኖርብናል ማለትም based on the properties and kind properties and kind of the kind of elements oxides can be classified oxides can be classified into five classes እንግዲህ ኦክሳይዶች ባላቸው ባህሪ ወይም ኤሌመንቶቹ ባላቸው ባህሪ እንዲሁም አይነት ኦክሳይዶችን በጥቅሉ በአምስት አበይት የሆኑ ክፍሎች መድበን ማጥናት ወይም ማየት እንችላለን። ባላቸው ኤሌመንቶቹ በሚያሳዩት ጠባይ ወይም ባህሪ ተነስተን ኦክሳይዶችን በአምስት ምድብ ከፍለን እናያቸዋለን። ማን ማን ናቸው የሚል ጥያቄ ሊነሳ ይችላል። የመጀመሪያው ካታጎሪ የምንለው አሲዲክ ኦክሳይድ ወይም አሲዳማ ኦክሳይዶች ናቸው። እንዲሁም በሁለተኛው ካታጎሪ የሚቀመጡት ቤዛማ ኦክሳይድ ኦር ቤዚክ ኦክሳይድ በሶስተኛው ካታጎሪ የሚቀመጡት አምፎተሪክ ኦክሳይድ ሲሆን በአራተኛ ተራ ቁጥር ላይ የምናስቀምጠው ኒውትራል ኦክሳይድስ አምስተኛውና የመጨረሻው የኦክሳይድ አይነት ፐር ኦክሳይድ ብለን እንጠራቸዋለን። ስለዚህ ተማሪዎች ኦክሳይድ በአምስት አበይት ክፍሎች የተከፋፈሉ የኦክሳይድ አይነቶች አሉ። በአምስት የከፈልንበት ዋና መስፈርታችን ኤሌመንቶቹ ባላቸው ባህሪ ወይም their properties and kind of the elements ኦክሳይዱ የያዘው ኤሌመንት ምን አይነት ኤሌመንት ነው? ሜታል ነው ወይስ ነን ሜታል ነው ወይስ ሜታሎይድ ነው የሚለው መታወቅ አለበት ወይም በዛ ማከኝነት አንደኛው መስፈርት ሲሆን ሁለተኛው ደግሞ ባላቸው ባህሪ ኦክሳይዱ ባለው ባህሪ በአምስት አበይት ክፍል መድበን እናያቸዋለን ማለት ነው። ሶ የመጀመሪያው ካታጎሪ ወይም ምድብ አሲዲክ ኦክሳይድ ብለን ያስቀመጥናቸው ነው። እንግዲህ ተማሪዎች አሲዲክ ኦክሳይድ ማለት ምን ማለት ነው? እንዴትስ ይዘጋጃሉ? ያላቸው ኬሚካዊ ባህሪስ ምንድን ነው? የሚሰጡትስ አገልግሎት ምንድን ነው? የሚሉትን እነዚህን ተከታታይ ጥያቄዎች ምላሽ እየሰጠን ማለፍ እንችላለን። So, acidic oxide or these oxides acidic oxides or these oxides
are these oxides are mostly these oxides are mostly non-metallic oxides. Mostly non-metallic oxides. ምን ማለት ነው? እነዚህ ብዙዎቹ አሲዳማ ኦክሳይዶች non-metallic oxides ናቸው። ነገር ግን ተማሪዎች ሁሉም non-metallic oxides acidic oxides አይደሉም። ሁሉም non-metallic oxides አሲዳማ ኦክሳይድ ወይም acidic oxides አይደሉም። ምክንያቱም ወተርን ብንወስድ non-metallic oxide ሆኖ ነገር ግን ያለው ባህሪ ምንድነው ቢባል አሲዳማ ኦክሳይድ ሳይሆን ኒውትራል ኦክሳይድ በሚለው ካታጎሪ ውስጥ ይመደባል። ነገር ግን ብዙዎቹ non-metallic oxides አሲዳማ ኦክሳይድ ናቸው ማለት እንችላለን። ነገር ግን ተማሪዎች there are some metallic oxides some metallic oxides are acidic oxides some metallic oxides are acidic oxides የተወሰኑት metallic oxides አሲዳማ ባህሪ ስላላቸው አሲዲክ ኦክሳይድ በሚለው ካታጎሪ ውስጥ ማስቀመጥ እንችላለን። ሌላው ዚዮርስ ላይ ታይዞ የሚነሳው መሰረታዊ ነጥብ ምንድነው? አሲዲክ ኦክሳይድ ሪአክት ዊዝ ዋተር it gives an acid. አሲዳማ ኦክሳይዶች ውሃው ሲገቡ የመጨረሻ የሚሰጡን ውጤት አሲድ ነው ማለት ነው። ስለዚህ አሲዲክ ኦክሳይዶች በአጠቃላይ የሚሰጡን ከውሃ ጋር ሲጸገበሩ አሲዳማ ኦክሳይድ ይሆናል። ወይም ፎርሙላው ይሄንን ይመስላል። አሲዲክ ኦክሳይድ ወይም አሲድ አናይድራይድ እንለዋለን ሲደመር ውሃ ፕላስ ዋተር ፕሮዳክታችን የሚሆነው ምንድነው? አሲድ ነው። አሲዲክ ኦክሳይድ ፕላስ ዋተር ፕሮዳክት ኦልዌይስ which is an acid ለምሳሌ SO3 plus H2O or water, the product H2SO4. The name of this acid, which is sulfuric acid. ስለዚህ ተማሪዎች sulfur trioxide አሲዳማ ኦክሳይድ ነው። ምክንያቱም ከውሃ ጋር ሲጸገበር ወይም ኬሚካል ሪአክሽን ሲያካሂድ የተፈጠረው ውጤት አሲድ ስለሆነ sulfur trioxide acidic oxide ነው ማለት እንችላለን። ሌላው እዚህ ጋር ማንሳት ያለብን ነጥብ ምንድነው? acidic oxides የምንላቸው በአጠቃላይ እነዚህ ናቸው ባይባሉም ዋና ዋናዎቹ ግን የሚከተሉት ናቸው። carbon dioxide which is an acidic oxide, dinitrogen pentoxide N2O5 ሁለት ናይትሮጅን ስላለን ዳይ ናይትሮጅን አለን፣ አምስት ኦክሲጅን ስላለን ፔንታ ኦክሳይድ የሚል መጠሪያ ስያሜ የተሰጠው። ሶ ዳይ ናይትሮጅን ፔንታ ኦክሳይድ which is an acidic oxide or phosphorus penta oxide ፔንታኦክሳይድ እንዲሁም ፎስፈረስ ትራይክሎራይድ ትራይኦክሳይድ እነዚህም በአጠቃላይ ኦክሳይድስ በሚንለው ካታጎሪ ሆኖ ነገር ግን
አሲዲክ ኦክሳይድ ናቸው ማለት እንችላለን። ሰልፈር ትራይኦክሳይድ፣ ናይትሮጅን ዳይኦክሳይድ፣ ታንግስተን ኦክሳይድ፣ ክሮሚየም ኦክሳይድ፣ እነዚህ በአጠቃላይ አሲዲክ ኦክሳይዶች ናቸው ብለን መጥራት እንችላለን። ምክንያቱም ከውሃ ጋር ተጸግብረው ምን ስለሚሰጡን ነው? አሲድ ስለሚሰጡን ነው ማለት ነው። ሶ እነዚህን ፖይንቶች ማስታወስና ማገናዘብ ትችላለህ። ሁለተኛው የኦክሳይድ አይነት ቤዚክ ኦክሳይድ ብለን እንጠራዋለን። ቤዚክ ኦክሳይድ ብለን የምንጠራው የኦክሳይድ አይነት ነው። እንግዲህ እነዚህ ቅድም ስናነሳ እንደነበረው ነን ሜታሊክ ኦክሳይዶች በብዛት አሲዲክ ኦክሳይድ ናቸው ብለናል። ነን ሜታሊክ ኦክሳይዶች በብዛት አሲዲክ ኦክሳይዶች ናቸው። ነገር ግን ነን ሜታሊክ ኦክሳይዶች ሆነው አሲዳማ ባህሪ የሌላቸው የኦክሳይድ አይነቶች እንዳሉ ግን መዘንጋት የለበትም። ሶ ቤዚክ ኦክሳይድ የምንለው ቤዚክ ኦክሳይድ የምንለው ኢት ኢዝ ኦክሳይድስ ኦፍ ሜታል ኢት ኢዝ ኦክሳይድስ ኢትስ ኦክሳይድስ ኦፍ ሜታል ኢት ኢዝ ኦክሳይድስ ኦፍ ሜታል ኦር ዊች ኢዝ ኦልሶ ኮልድ which is also called basic anhydride base anhydride anhydride ማለት ውሃ የሌለው ማለት ነው። anhydride means without water anhydride means without water so ውሃ የሌለው ማለት ነው anhydride ስንል። so basic ኦክሳይዶች በብዛት metallic ኦክሳይዶች ነን ብለን ማስቀመጥ እንችላለን። ነገር ግን አሁንም እዚህ ጋር exception አሉን። All metallic oxides are not necessarily basic oxides. All metallic oxides are not necessarily basic oxide. ብዙዎቹ metallic ኦክሳይዶች basic ቢሆኑም ሁሉም metallic ኦክሳይዶች ግን basic ኦክሳይድ ናቸው ብለን መውሰድ ወይም ደግሞ መመደብ አንችልም። ምክንያቱም metallic ኦክሳይዶች ሆነው ቤዛማ ባህሪ የሌላቸው ስላሉ ማለት ነው። ሶ እነዚህን ካየን ቤዚክ ኦክሳይድ የተለያዩ ምሳሌዎች አሉት። ቤዚክ ኦክሳይድ ለምሳሌ ሶዲየም ኦክሳይድ፣ ፖታሽየም ኦክሳይድ፣ ካልሽየም ኦክሳይድ፣ ማግኒዥየም ኦክሳይድ፣ እነዚህ በአጠቃላይ ቤዛማ ኦክሳይዶች ናቸው። ምክንያቱም ውሃ ውስጥ ስናስገባቸው የሚሰጡን ውጤት ቤዝ ስለሆነ ማለት ነው። የሚሰጡን ውጤት ቤዝ ስለሆነ ምን ብለን እንጠራቸዋለን? ቤዚክ ኦክሳይድ ብለን እንጠራዋለን። ሶስተኛው ካታጎሪ አምፎተሪክ ኦክሳይዶች ናቸው። አምፎተሪክ ኦክሳይድ እንግዲህ አምፎተሪክ ኦክሳይድ ማለት ምንድን ነው የሚል ጥያቄ ሊነሳ ይችላል። ዲስ ኦክሳይድስ ሃቭ
both acidic and basic. Acidic and basic properties have both acidic and basic properties. እንግዲህ አምፎተሪክ የምንለው ተማሪዎች ሁለቱንም አይነት ባህሪ ይዘው የምናገኛቸው ኦክሳይዶች ናቸው። ምናልባት የሚመጣው ኮምፓውንድ አሲድ ከሆነ አምፎተሪክ ኦክሳይዱ እንደ የሚመጣው ኮምፓውንድ አሲድ ከሆነ አምፎተሪክ ኦክሳይዱ እንደ ቤዝ ሆኖ ይጠብቀዋል። የሚመጣው ቤዝ ደግሞ ከሆነ እንደ አሲድ ሆኖ የሚጠብቅበት ሁኔታ አለ። ኬሚካል ሪአክሽን ለማካሄድ ለምሳሌ አልሙኒየም ኦክሳይድ አምፎተሪክ ኦክሳይድ ነው። ቲን ኦክሳይድ አምፎተሪክ ኦክሳይድ፣ ቲን ዳይኦክሳይድ which is አምፎተሪክ ኦክሳይድ፣ ሊድ ኦክሳይድ አምፎተሪክ ኦክሳይድ፣ ሊድ ዳይኦክሳይድ አምፎተሪክ ኦክሳይድ። እነዚህ በዋነኛነት አምፎተሪክ ኦክሳይድ ብለን የምናስቀምጣቸው የኦክሳይድ አይነቶች ናቸው ማለት ነው። ሌላው በአራተኛ ደረጃ የምናየው ኒውትራል ኦክሳይድ ኒውትራል ኦክሳይድ ነው። በአማርኛው ግሉል። እነዚህ ኦክሳይዶች that have neither acidic nor basic have both acidic and neither acidic nor basic characteristics ሁለቱንም አይነት ባህሪ የሌላቸው ግሉል ወይም ግኡዝ ኦክሳይድ ይባላሉ። ለምሳሌ ውሃን እንውሰድ። water is best example of neutral oxides water neutral oxides carbon monoxide neutral oxide nitrogen monoxide neutral oxide dinitrogen trioxide dinitrogen oxide best example of neutral oxides ወይም NOCO H2O and N2O. These are some examples of neutral oxides. ሌላው አምስተኛ ላይ የምናየው peroxide ነው። peroxide የምንለው በዋነኛነት have peroxy linkage have peroxy linkage peroxy linkage ማለት ኦክሲጅንን ሴንትራል ፓርታቸው ላይ አስቀምጠው የሚፈጠር ዝምድና ወይም ቦንድ መኖር አለበት። ሊንኬጁ peroxy linkage ብለን እንጠራዋለን። ለምሳሌ ሃይድሮጅን ፐሮክሳይድን ብንመለከት ሃይድሮጅን ቦንድድ ዊዝ ኦክሲጅን bonded with oxygen bonded with hydrogen ስለዚህ peroxide peroxy linkage ይዟል። አምስተኛውና የመጨረሻውም የኦክሳይድ አይነት peroxy linkage ብለን እንጠራዋለን። peroxy linkage ብለን እንጠራዋለን። ሌላው እዚህ ጋር ማየት የሚገባን ነጥብ ምንድነው? ያላቸው ባህሪስ ምን ይመስላል? properties of oxides እንግዲህ ኦክሳይዶች የተለያየ ባህሪ ያላቸው እንግዲህ ያንን ባህሪ በጥቅሉ ዋና የሆኑት ባህሪያቶች እያየን እንቀጥላለን። ለምሳሌ የመጀመሪያውን ብንመለከት properties of oxide አንደኛው ባህሪ acidic oxides
React with water. React with water to form an acid. To form an acid. Gedi oxide kallacho bahari acidamma oxidoch yallachon bahari sinay koha gar acid isatunal bilen ka oxide aynatoch andun osrende ማስረጃ ማቅረብ እንችላለን ለምሳሌ sulfur trioxide ከውሃ ጋር ካጸገበር ነው የሚፈጠረው ውጤት H2SO4 ወይም sulfuric acid ብለን ጠራዋለን sulfuric acid ብለን ጠራዋለን ስለዚህ ኦክሳይዶች ያላቸው ባህሪ ወይም ኦክሳይዶች የሚያሳዩት ባህሪ በዋነኛነት አንደኛ ተራ ቁጥር ይሄን ልናስቀምጥ እንችላለን ሌላ ሁለተኛው ባህሪ ሌላ ሁለተኛው ባህሪ አሲዲክ ኦክሳይድስ አሲዲክ ኦክሳይድ ሪአክት ዊዝ ቤዝ ሪአክት ዊዝ ቤዝ ኢት ጊቭስ ሳልት ኤንድ ዋተር ሳልት ኤንድ ዋተር simple example carbon dioxide plus sodium hydroxide base ውጤቱ ምንድነው Na2CO3 sodium carbonate sodium carbonate plus H2O አሲዳማ ኦክሳይዶች ከቤዝ ጋር ቢጸገበሩ የሚፈጠረው ውጤት ወይም የሚሰጡን ውጤት ምን በመባል ይጠራል? ሳልት ፕላስ ዋተር ሳልት ፕላስ ዋተር ሶ ሁለተኛው ኦክሳይዶች የሚያሳዩት ባህሪ ይሄንን እንደሆነ ማየት እንችላለን ማለት ነው ይሄንን ማየት እንችላለን ሌላው ነጥብ ሌላው ነጥብ ምንድነው ኦክሳይዶች የሚያሳዩት ባህሪ ይሄ ከሆነ ኦክሳይዶች የሚያሳዩት ባህሪ ይሄ ከሆነ እንዴት ማዘጋጀት ይቻላል የሚለውን ደግሞ በሌላ ፕሮግራም ማየት የምንችል ይሆናል ነገር ግን እዚ ላይ ማየትና ማስተዋወስ የሚገባችሁ ሌላው ወሳኝ ነጥብ ቤዛማ ኦክሳይዶች ያሳዩትን ወይም የሚያሳዩትን ባህሪ ልክ እንደ አሲዲክ ኦክሳይድ ማለት ነው ቤዚክ ኦክሳይድ ሪአክት ዊዝ አሲድስ ሪአክት ዊዝ አሲድስ ኢት ጊቭስ ሳልት ኢት ጊቭስ ሳልት ኤንድ ዋተር ጨውና ውሃ ይሰጡናል ልክ አሲዳማ ኦክሳይዶች የሚያሳዩትን ባህሪ ቤዛማ ኦክሳይዶችም ይሄንን ባህሪ ወይም ይሄንን ፕሮፐርቲ ማሳየት የሚችሉበት ሁኔታ አለ ማለት ነው የሚችሉበት ሁኔታ አለ ማለት ነው ሶ ይሄንን ካየን ቀጣይ ራሳችን የሚሆነው ምንድነው ወይም ደግሞ ቀጥሎ የምንመለከተው ርዕስ preparation of oxides preparation of oxides ኦክሳይዶችን እንዴት ማዘጋጀት ይቻላል የሚል ርዕስ ቢነሳ በዋነኛነት ተማሪዎች ሁለት አይነት የማዘጋጃ ዘዴዎች አሉ There are two methods for preparing oxides
ሁለት አይነት ዋና ዋና መንገዶች አሉ። አንደኛው direct combination of or the direct combination of elements with oxygen. Direct combination of elements with oxygen. አንደኛው መንገድ ኤሌመንቶችን ከኦክሲጅን ጋር ማጸግበር። ለምሳሌ ካርበን ፕላስ ኦክሲጅን ጎሱ ካርበን ዳይ ኦክሳይድ። ስለዚህ ካርበን ዳይ ኦክሳይድ ኦክሳይድ ነው። ምንድን የተባደርገን ፈጠርን? ካርበን የተባለን ኤሌመንት ኦክሲጅን ከተባለ ጋዝ ጋር በማቀላቀል ኦክሳይዶችን መፍጠር እንችላለን። ሁለተኛው thermal decomposition of some compounds. Thermal decomposition. Thermal decomposition of some compounds. Thermal decomposition of some compounds. ስለዚህ thermal decomposition ማለት በሙቀት ጉልበት አማካኝነት ኮምፓውንዶች እንዲሰበሩ በማድረግ ኦክሳይዶችን ማዘጋጀት ወይም ኦክሳይዶችን በቀላሉ ማግኘት እንችላለን። ለምሳሌ ኮፐር ሃይድሮክሳይድን ብንወስድ copper hydroxide by heat energy changed into metallic oxide copper oxide and water copper oxide and water. ስለዚህ ተማሪዎች thermal decomposition ስንል using heat energy or using thermal energy ኦክሳይዶችን ከተለያዩ ኮምፓውንዶች የምናዘጋጅበት ሌላኛው መንገድ ነው ማለት ነው። ስለዚህ እነዚህን መሰረታዊ ነጥቦች ማስታወስና ማወቅ ይኖርባችኋል ማለት ነው። ሶ ይሄንን ካልን ለዚህ ከላይ ላየነው ነጥብ ዋና ነጥቦችን እንድታስተውሱ ጥያቄዎችን እያየን እንሂድ። ሶ question number 1 complete the following reactions. Complete the following reactions and A calcium plus oxygen it gives dash. B sulfur plus oxygen it gives dash. Question number 1 እነዚህን ማሟላት ይኖርባችኋል። Question number 2 complete the missing reactant. Complete the missing reactant. Missing reactant ማለት ምን እና ምን ቢደመሩ ፕሮዳክታችን ወይም የተጻፈውን ፕሮዳክት ሊሰጡን ይችላሉ። This is A and B dash
and dash it gives aluminium oxide. ሶስተኛው dash and dash it gives sulfur trioxide. ስለዚህ እነዚህ ባዶ እና ክፍት ቦታዎቹን እንድታሟሉ የተጠየቀ ጥያቄ ነው ማለት ነው። ሌላው ሶስተኛው ጥያቄ classify the following compounds as classify the following compounds as amphoteric or neutral peroxides. ለምሳሌ A K2O2 is this normal oxide, neutral ways peroxide? B SNO2, C aluminium oxide, D carbon monoxide, E strontium oxide, and F lead oxides. እነዚህን መመደብ ነው። አምፎተሪክ ነው ወይስ ኒውትራል ነው ወይስ ፐሮክሳይድ ነው የሚለውን መመደብና በተገቢ ቦታው ላይ ለማስቀመጥ መሞከር ይኖርባችኋል ማለት ነው። ሌላው አራተኛው ጥያቄ classify the following oxides or compounds as acidic or basic. አሲዲክ ኦር ቤዚክ እያልን መከፋፈል አለብን። ለመጀመሪያው ባሪየም ኦክሳይድ፣ ሁለተኛው ካልሽየም ኦክሳይድ፣ ሶስተኛው ካርበን ሞኖክሳይድ፣ አራተኛው ሶዲየም ኦክሳይድ፣ አምስተኛው ናይትሮጅን ዳይ ኦክሳይድ። ስለዚህ እነዚህን ጥያቄዎች በትክክል ለመመለስ ወይም በትክክለኛው መልኩ ከላይ በተማርነው ትምህርት መሰረት መመለስ ይኖርባችኋል ተማሪዎች። እንግዲህ ተማሪዎች የዛሬውን ክላሳችንን እዚህ ላይ እንጨርሳለን። በሚቀጥለው ክላስ እስከምንገናኝ ድረስ በደንብ እያጠናችሁ ጥያቄዎችን እየሰራችሁ እንደምትጠብቁኝ ተስፋ አደርጋለሁ። ለነበረን ጊዜ በጣም ነው የማመሰግነው። ሰላም ሁኑ። ቻው።